محمد سلام لا تيكون لما تنفلا للورد قتلا اللهم صل على محمد سلام لا تيكون لما تنفلا للورد قتلا اللهم صل على محمد سلام لا تيكون لما تنفلا للورد قتلا የተባረኩን ወንድም በእውነቱ በአስቦ ኩርሲ ነው የወጣው ሹመቱ በአዋጅ የመጣ ነው ካዘል ከጥንት ዘውድ የተጫነለት ከስንት ዓመት ፊት በሱ ነው ሹመቱ ዓለም በጠቅላላ በሱ ሹመቱ بسونا شمات وعلم بتقلى طلعنا دايون لما لنفرى عن الغداء والطلع اللهم صل على محمد طلعنا دايون لما لنفرى عن الغداء والطلع اللهم صل على محمد طلعنا دايون لما لنفرى عن الغداء والطلع ተስሙ ብቃ ላይ ይዞ ብዙ ቋንቋ ለአባቦች ከፍተዋል የማሐባው ሳንቃ በሱ ቤት ይገኛል ልዩ ልዩ ዕቃ ንግባ ወንድሜ እንልበስ ያጣቃ እባክህን ካላተኩን ሐፊላ ሰላም ላንተ ይሁን እኔም አልፈራ اللهم صل على محمد ሰላም ላንተ ይሁን እኔም አልፈራ اللهم صل على محمد ሰላም ላንተ ይሁን እኔም አልፈራ ቻልኩም ፈጽሜ ስሙ መድኃኒቴ የግል ጥቅሜ እለፈልፋለሁ ደግሜ ደግሜ እርሱ ስሙ እኮ ነው ሀያቴና ዕድሜ ሽላ ኢማንያ ያ ረሱላላህ ሰላም ላንተ ይሁን እኔም አልፈራ اللهم صل على محمد ሰላም ላንተ ይሁን እኔም አልፈራ اللهم صل على محمد ሰላም ላንተ ይሁን እኔም አልፈራ የሚደርሰው የለም ቢከትበው እንኳን ጥቂት ቀርቶ አይደለም የለካው ለካ ወሰን የለም ማልቅ ባህር ነው ሰውም ሆነ ጂንም መለኩ ነው ሌላው አደርሰው ቢከትበው እሳቱ ፈዲላ ረሕመተ ይሁን እኔም አልፈራ እንርባንተ ኩንትላ اللهم صل على محمد ሰላም ላንተ ይሁን እኔም አልፈራ እንርባንተ ኩንትላ اللهم صل على محمد ሰላም ላንተ ይሁን እኔም አልፈራ እንርባንተ ኩንትላ ሱብሃንአላህ ብሎ ማለት ነው ምስጢሩ አንተ ኩና አሉ የፉሎች በር የማዲና العسل ያበራል በሁሩ መንበል ኩበራ ሊመስሩ የቀርበ ሸርቁንም የሚን ወሽማላ አንተ ይሁን እኔም አልፈራ እንርባንተ ኩንትላ اللهم صل على محمد ሰላም ላንተ ይሁን እኔም አልፈራ እንርባንተ ኩንትላ اللهم صل على محمد ሰላም ላንተ ይሁን እኔም አልፈራ እንርባንተ ኩንትላ ተቋል ከሚያንተኩ ምስጢር ቢቀዱታል ግን የመታቸው ባህር ዝም ብሎ ማለት ነው ያለውን ተቅድር መስፋ የደረስን ልጥራ በምስጢር ያሚስ ከላም በራ የሱን ሐቢላ ሰላም ላንተ ይሁን እኔም አልፈራ እንርባንተ ኩንትላ اللهم صل على محمد ሰላም ላንተ ይሁን እኔም አልፈራ እንርባንተ ኩንትላ اللهم صل على محمد ሰላም ላንተ ይሁን እኔም አልፈራ እንርባንተ ኩንትላ የሰማን የተቀን ያልሰማን ሰው ይስማ ጌታችን ሰጥቶናል አቸለለ ኩርማ የጦር ገበሬ ነው የዲኑ ከተማ ካገር አስነሳው ኩፍር ጨለማ ባረካ ጀማ አለየም ሌላ ሰላም ላንተ ይሁን እኔም አልፈራ እንርባንተ ኩንትላ اللهم صل على محمد ሰላም ላንተ ይሁን እኔም አልፈራ እንርባንተ ኩንትላ اللهم صل على محمد ሰላም ላንተ ይሁን እኔም አልፈራ እንርባንተ ኩንትላ ሰላም ላንተ ይሁን يا دين الله يا صاحب الجهاد في سبيل الله يا شفيع الكبرى باب فيض الله يا زينة الورى يا نور الله عمر إله يا ربي الله سلام لانت يكون نعم الفرى نور أنت كتلا اللهم صل على محمد سلام لانت يكون نعم الفرى نور أنت كتلا اللهم صل على محمد سلام لانت يكون نعم الفرى نور أنت كتلا يا مولاي قدر الله حج ሁሉም ተሰብስቦ መስማት የሱ ፍርድ ብለው ተናገሩ ሀቢብ ሰመድ ላንተ ይገባል በሰው የለምድ ብለው ሰጡ ፍርድ አኸይረ ኸልቂላ ላንተ ይሁን እኔም አልፈራ እንኑር ባንተ ኩንትላ اللهم صل على محمد ሰላም ላንተ ይሁን እኔም አልፈራ እንኑር ባንተ ኩንትላ اللهم صل على محمد ሰላም ላንተ ይሁን እኔም አልፈራ እንኑር ባንተ
ግማሹን በልቡ ጀመረ ማጉረምረም ብለው ጀወባቸው እንዲህም አይደለም ለምን ጥፋጃ ላይ ያብለሃል ኩብራም ባዝል ተከትቦ ነው በቁጥራውም ቀለም እሱ እኮ ነው ኢማም ለዓለም ሁላ ሰላምታ ይሁን እኔማ ዘንቆላ አይኔን ባንተ ቁጥራም ሙሐመድ ሰላምታ ይሁን እኔማ ዘንቆላ አይኔን ባንተ ቁጥራም ታለፉ ደመደሙ ፍርድ እስኪ ተመልከቱት የሱና አካሄድ በአላህ ላዳ በሱና በፈርድ ተመስክሮለታል ደሙን በጀሃድ ወልተናገር አንድ ሊበይ ሁላ ሰላምታ ይሁን እኔማ ዘንቆላ አይኔን ባንተ ቁጥራም ሙሐመድ ሙሐመድ ሰላምታ ይሁን እኔማ ዘንቆላ አይኔን ባንተ ቁጥራም اللهم صل على محمد ሰላምታ ይሁን እኔማ ዘንቆላ አይኔን ባንተ ቁጥራም እውነት አይምሰልህ ከአንበሳ ቁጭ ብለህ መጫወት ይቅርብህ ልማጤ ነው ብላ ታርዝም አንገት መለስ ያለ እንደሆን ምን ጉድጓድ ሊውጥ የልደት መግቢያ አለ ከሱ በቀር ሌላ ሰላምታ ይሁን እኔማ ዘንቆላ አይኔን ባንተ ቁጥራም اللهم صل على محمد ሰላምታ ይሁን እኔማ ዘንቆላ አይኔን ባንተ ቁጥራም اللهم صل على محمد ሰላምታ ይሁን እኔማ ዘንቆላ اللهم صل على محمد النبي الأمي اللهم صل على محمد